Salam ud ya nun sport takatai caca. Zari inda talam madau udin geda jela cuma tercello. Geda cinam baru din Abdullahi inda mitawa kau. Ya ganda Abdi Boru asal tanya nau. Tahu tak lah cum? Baru din. Alloh alloh. Ani nu makbara nun sport nu makbara selamat tak? Betamu masakan alloh kalau. Ani makbara cum ya u. Lazi taras aju sudah taras cum betamu masakan alloh. Zikir jatuh di tilar. Konjo nu. Ya division. Konjo nu betul ni dah terjagai tena. Ski. Tiak en kama jamur iba fit. Ba personal tiak en jamur. Baru din ini nau ada. Asal tanya nanti matau. Ya, ini berfikir agar kuas dicawat dengan berkuai. Bermain cawat bersaat. Ganda desa division lay cawan nebara. Kau projek jamur ini jamur kuat kan? Kaza wala division gabau. Kau division. Kau ada berhalik harar city gabau. Kaza gulbati zau iya lo gulbati tu guda. Ya, dunia agar lay tahu kan gulbati guda kader rasa kuas mereka tal khabar no. Kemana um? Selain lebaran bazaran saat lebaran ini takkan niak kamu berfikir kamu nam selel. Bazaran saat anda kongkun kekuas lalam untuk atau nak lalam merah tuju. Udah selain ini tak. Nah baru din andai no zikjit andai ti lalu zikjit mana zikjit ti yara gacono la kafutan yara divisiono. Zandro division. Kamu zikjit yara gini alam. Anda ganda abdi boru. Biju amat satu cene ya. Ulat ini asus ini apa muda tu misalnya tanah tu kena beron, na ganiau, champion monal calem. Allah kahal zandro champion monal belum niya, itu sekarang ni. Anda mita wakau balafu amat, bahulat ini nanti, ya tanah tu kacut. Anda zamanu la Ethiopia kelabuchina kelabuch championa, tasat fatchona para. Honungum Amerika utet, alta mazagabam. Na lazza utet, engkani ona cu. لكل الشامبيونا كفتنيا بوتا ودت ألو مالفهم وين وانجا ندات بالو يا درة قاچو إن كان يورو قاچو نقدر مندرنا ياو كلابو قاچو ياو أماثر تي من دمونا قاچو عندك تواج سرتو كبر سرا سرتو مبلغ على بقاچو مقدور سايا جاي رفت ما رجع على بدن سات سرامي سرا كونا إننا أمريكي تيل ثامد أتصل لإني نست تواجو دموس هاي كفلا قاچو نمي تاو ودود Kenyataan yang training gua ala demo hero, nivel itu level laga, seram misal ru baca shifir force shifir ojna. Nana nazar jojo cerasa cun recover miara gua bersatu kan illah cium malam. Lazat demo nazar jojo selamat gede tante itu cial negar makrab alam. Kalau bocu demo drill ala lu divisor ala lu demo, ba finance, betam cegar ala lu kalau bocu slownu, balik jojo cuma fredat cilem mandan di. Ba kalau bocu fredat cilem, kalau bocu balu titelik drill jitu cina balap tuh biaya zunuru. Lijucum, itu sahaja mungkin agin tu, itu sahaja beragin tu. Rasanya cunum katrining kuara, itu sahaja mungkin baginya. Kasari kabari ada raga, utet mampat di sini. Gan, manam balil lebat demu utet mampat lagi, mani aitai. Yang utet asat ambil mampu. Baru din ke cawat asat. Ia fana ke cawat ayun, division cawat ayun, ye kelil champion ayun. Ya baru din team, way ye ganda abdi baru team. Bencu, muni masalah. Ni hati mulai tak ayah, muni masalah. Ni hati mulai bencu best mandai na bari anda. Ustaz mici awat orang yang lain semai itu, bencu lain orang lain semai itu, anda yang itu. Filagu tak cua anda yang itu. Ya masyarakat filagu tak cua anda yang itu. Sensara anda ni hati spirit lain, badan badan sara. Bandin nanti disewu madreg. Salah santai cua anda bandin di guaz bermadreg nu. Sertan, bujuk je uti dia mati anak betul ni lain orang yang anu. Ini ni masalah. Ahun anden andi agenda abdi borun touch awat hijau baru din men ainat asal taino men ainat coach no dia betul iko macam mana mimbal sini agar men menional bela tak sebala bahar berdisiplin aida raderen bahar mana mun akam kahle dicawu thale berziam nale inagra Ekelin selalu kut, ekelin entahna kuat dengannya selalu nampak mila mian cawut asal tangan dalu ni negara. Kita makar, orang ganda budi boru ko kadiru akal lepas chulu lagi tu mian aku. Kamander alvo, anda hagar, khalila hagar ini tu cawut sih nampak cawut sih bet. Alu ni agawan asal lejo cahlu, katel ayu agar aduh sih. Katagrai kelil, kamara kelil, kagambilla, kadebu. Kandazin dia asal ulah itu sebab tera kelab ni alam ni agak baral, ini hati.
ለሁሉም እኩል የሆነ ቲም ትንሽ አይ ኢትዮጵያ ማለት ትችላለህ ገንዳ አብዲ ቦሩ እግር ኳስ ክለብ ድሬዳዋ ላይ ብዙ ክለቦች ላይ ሲመጣ በብዛት በመንደር ስለሚመሰረት የመንደር አንድ አካባቢ ልጆች ይበዙበታል እኛ ግን እንደዛ አይነት ነገር የለም ከሰፈር አልፎ ከድሬዳዋ አልፎ የሌላ ክልል ልጆች እንኳን የሚጫወቱበት ክለብ የሁሉም ኢትዮጵያዊ ክለብ ነው ይሄ ነው በ2017 ለሚካሄደው ለከፍተኛ ዲቪዚዮን ድሬዳዋ ሚካኤል ለከፍተኛ ዲቪዚዮን ደጋፊዎቻቸውን ለማስደሰት ምን እየተደረገ ነው የገንዳ አብዲ ቦሩ ያው ብዙ አመታቶች ያው 8 አመት ነው ይሄን ክለብ ሳሰለጥን ብዙ አመታቶችን ሁለተኛ እና ሶስተኛ ነው የወጣነው ደጋፊዎቻችን ዋንጫ ናፍቋቸው እኔ በቃ ትልቁ ጥረቴ ለነሱ ለማስደሰት ማምጣት ያለብኝ ዋንጫ ማምጣት ብቻ ያንን ለማሳካትና የገንዳ አብዲ ቦሩን ህዝብና የድሬዳዋን ህዝብ በተሻለ ጥሩ ኳስ ዋንጫ ለማምጣት ዝግጁ ነኝ አላህ ካለ አደርጋለሁ ብዬ አምናለሁ እንደ አሰልጣኝ ወይም እንደ ገንዳ አብዲ ቦሩ አሰልጣኝ የምትሰራው ስራ ኢፌክቲቭ መሆኑን እንዴት ነው የምታውቀው ያ ስራ ኢፌክቲቭ መሆኑን መለኪያ ምንድነው አሁን እኛ አሰልጣኝ ነኝ አይደል አሰልጣኝ ስትሆን አሁን እኛ ማተር ላይ ምን ሰራ ሰዎች ልጆቹ ማብቃት ነው በብዛት ስራችን እኛ ያበቃናቸው እንደ ገንዳ አብዲ ቦሩ እኮ ፕሮጀክቶች አሉ ከ15 በታች ፕሮጀክቶች አሉ በየአመቱ አዳዲስ ልጆች ዲቪዚዮን ላይ የምናሳየው ለዛ ነው ተመልሶ ደግሞ ለከነማም ለፖሊስም ለቡናም የሰጠናቸው ልጆች ለብሔራዊ ቡድን የተጫወተ ልጅ አለ እና ውጤታችን ያ ነው በዛ ነው ውጤታችን እየለካ የምንሄደው ዘንድሮ ምን አይነት ልጅ ለብሔራዊ ቡድን ወይ ደግሞ ለዲቪዚዮን ወይ ደግሞ ለከነማ ወይ ለድሬዳዋ ፖሊስ ያቀረብኩኝ ብዬ ነው ራሴን መገመግመው በዛ ውስጥ ካልተገኘው ውጤታማ አይደለሁ ልጆቹን ማሳደግ ካልቻለ እነዛ ልጆች ካሳደግኩ ግን ውጤታማ ነኝ አሁንም እያሳደግኩ ነው ያለፈው አመትም ለከነማም ሊሰጠናል ለድሬዳዋ ፖሊስም ሰጠናል እና ወደፊትም የተሻለ ነገር ልጆች እናቀርባለን ብለን እናምናለን ኦኬ ኮች ባህር ቻሌንጅ የሆነብ ክለብ አለ እግር ኳስ ላይ ያው አንዳንዴ ካሰብኩ በላይ ሊሆን ይችላል ጥሩ ያንተን ያህል ጥሩ ሳይኖረው አሸንፎ የሚወጣ ቲም ይኖራል ገባ አይደል ግን እኔ እንደዚህ ክለቦች ቻሌንጅ ሆኑብኛል ብዬ አላስብም እግር ኳስ ላይ ግን 90 ደቂቃ ይወስናል ማሸነፍን የሚገልጸው 90 ደቂቃ ነው ገባ አይደል እኔ ዛሬ ጥሩ ስብስብ ኖሮኝ የተሻለ ተጫዋቾች ስላስኩኝ ብቻ አሸንፋለሁ ብዬ ብቻ መገመት ምናምን ከባድ ነው ግን የትኛውም ክለብ ሲመጣ ለማሸነፍ ይመጣል እሱም የታወቀ ነው ለማሸነፍ የሚገባው የትኛውም መሸነፍ ማቻም ሲመጣ ይቀበላል የድሬዳዋ እግር ኳስ በአጠቃላይ የድሬዳዋ እግር ኳስ ከፍተኛ ለውጥ አለው እንደምናውቀው የደጋፊውን ብትል የተጫዋቾቹን ብትል የእግር ኳስ ኮሚቴውን ነው የምልህ እና ይሄ ለውጥ በጣም አስደሳች ነው በጣም አመርቂ ውጤት ነው ያየ ነው በዚች ሁለት ዓመት ውስጥ ይቀረዋል ብለህ የምታስበዋለህ አው ገና ጅማሮ ላይ ነው ይሄ ፌዴሬሽን ላይ ያሉት አሁን ሰዎች ኮሚሽነራችን በጣም ላመሰግን ፈልጋለሁ ከዛም አልፎ ከንቲባችን ደግሞ በጣም ኳስ ወዳድ ከንቲባ ስላለ የሱ ጥረትም አለበት ትልቅ ጥረት አለበት እና ከሱ በታች ያሉ አመራሮቹም ያሉበት ነገር አሁን እያደረጉት ያሉት ነገር በጣም ትልቅ ነገር ስለሆነ ድሬዳዋ ኳስ ለውጡን ጀምሯል ግን ያው ጅማሮ ነው ወደ በፊቱ ቦታ ለመመለስ ከፈለገ ገና ብዙ ምንሰራችሁ ስራዎች አሉ አንድ ወጣት አሰልጣኞች ማደግ አለባቸው ላይሰንስ ሊወስዱ ይገባል ማደግ አለባቸው ተጫዋቹም ማደግ አለበት ከነማ ቤት ውስጥ የድሬዳዋ ልጅ መጫወት አለበት ብዬ አምናለሁ ከነማን የድሬዳዋ ልጅ አሰልጣኝ ማሰልጠን አለበት ብዬ አምናለሁ እነዚህ ስራዎች ላይ በደንብ መሰራት አለበት አሰልጣኝ ማደግ ከሌለ ማያድግ ከሆነ ማን ምን ለውጥ ልናመጣ እንችላለን አንችልም አሰልጣኝም ተጫዋች ብቻ ማሳደግ ሳይሆን አሰልጣኞቹንም መሳብ አለባቸው ላይሰንስ እንዲወስዱ ማድረግ መቻል አለባቸው ይሄን ነው ፌቨራይት የሆነ ተጫዋች ማለት እኔ በጣም መወዳቸው ብዙ ናቸው ምንም እንዲህ አሁን በአንድ ብቻ እንትን የለም ከሀገር ውጭ እሺ ከሀገር ውጭ እንጀምር ኦኬ በሌላ ዓለማቶች ላይ የሚጫወቱ ካልክ እኔ ሊዮኔል ሜሲ አድናቂ ነኝ ሮኒ ሮናልዶንም በጣም ወደዋለሁ ያው ታታሪ ሰራተኛ ነው ያለው ነገርን ስለምወድለት ወደዋለሁ ግን ከሜሲን ያህል የሜሲን ያህል አይደለም ሜሲን በጣም ነው የማደንቀው በጣም ነው የምወደው እና የኛ ተጫዋቾች የነሱን ደረጃ ለመድረስ ምን ማድረግ አለባቸው ብለህ ታስባለህ እንደ አንድ አሰልጣኝ እኛ ሀገር ትልቅ ችግር አለ
ችግሩ ምንድነው ብትለኝ አስተዳደጋችን አሁን ምን አርግበት ቦታ ይወስናል አንድ ሀገር ዝም ብለን በፍላጎት ከልጅነታችን ተነስተን እየተጫወተን ነው እኮ አድገን የሁለቱን ሰነሳት ክለብ ትገባለ ምናምን በዚህ እንጂ እንደሌላ ሀገር በብዛት አካዳሚ ላይ ገብተ ከልጅነት የትምርት እውቀት ተሰጥቶ አለማደግ ነው የኛን ሀገር ተጫዎች ለዛ እንዳንደርስ የሚያደርገን ማለት ነው እያንዳንዱ ኳስ ፍላጎት ያለው ሰው በየሀገሩ አካዳሚዎች ነው በአካዳሚ ውስጥ ተክለኛ የትምርት ስልጣና ተሰጥቷቸው በዛ መልክ ቢያድጉ ከሆነ ኢትዮጵያም የተሻለው ተጫዋቾች ይኖራቸዋል ብዬ አስባለሁ። ያ ነገር ማይስተካከል ከሆነ ግን አሁንም ሁሌም እንደተቸገረ ነው ይሆናል። ስለዚህ ታታሪ መሆን አለባቸው ማለት ነው። አዎ ሱማ ታታሪ ግድ ነው ተጫዋች ታታሪ መሆን አለበት። ታታሪ ካልሆን ካይ ነው መለወጥ የሚፈልግ ተጫዋች ታታሪ ሰራተኛ መሆን አለበት። በቃ በጣም መስራት አለበት። ኮች ከሚሰጠው ውጪ ራሱን አፕዴት ማድረግ አለበት። ራሱ ሰርቶ ራሱ መለወጥ መቻል አለበት። ያነንም ስለዚህ አሁን በገንዳ አብዲ ቦሩ እግር ኳስ ክለብ ውስጥ ያሉ ተጫዋቾች ምን ደረጃ ወደፊት ምን ደረጃ ይደርሳሉ ብለ ታስባለህ? እኔ እውነቴን ነው የምልህ አላህ ካለ በእርግጠኝነት ቀጣይ አመት ላይ ወደ 5 6 ሰው ሌላ ክለቦች ላይ እንደምታርግጠኛ ነው ወደ ፕሪሚየር ሊግም ሱፐር ሊግም ብሔራዊ ሊግም ነው በእንደዚህ አይነት መንገድ እንደምታየው እርግጠኛ ነው። ለምን እኛ ጋር ልጆች የተሻለ ነገር ያላቸው ብዙ ልጆች አሉ። ትልቅ ተስፋ ያላቸው ለሀገር የሚተርፉ ልጆች አሉ። ለዛ የተሻለ ቦታ ቀጣይ አመት ከስድስት እስከ ሰባት ተጫዋች ታያለ ብዬ አምናለሁ። ወደ ቀድሞ ቶፒኬ ስመለስ ወደ ቀድሞ ራሴ ስመለስ የፌቨራይት ወይ የምትወደውን ተጫዋች አልነገርከኝም። ብቃቱን አይተህ ችሎታውን አይተህ የምትወደውን ተጫዋች አልነገርከኝም። አዎ እኔ አሁን እኔ በጣም ወደው ተጫዋች እኔ ጋር ያሉ ልጆች አሉ። አንድ አድነው ተመስገን ይባላል ካፕቴናችን 10 ቁጥር የእሱ ያለው ኳሊቲ በጣም ደስ ይለኛል። ሁለተኛ እኔም ጋር ያለው ጋምቤላ ነው ጊቨን ቻም የሚባል ልጅ አለ። መሀል ላይ የሚጫወት ልጅ ነው በጣም በጣም ጎበዝ ተጫዋች አለ። ሶስተኛም ላይ ሁለት ልጆች አሉ። ሶስተኛ ላይ አብዱል አዚዝ እና ሙሐባ አሊ የሚባሉ ሁለት መስመር ተጫዋቾች አሉ። ያላቸው ነገር ፕሪሚየር ሊግ መጫወት የሚያስችላቸው ነው። አራቱ አሁን የጠራቸው ልጆች ፕሪሚየር ሊግ መጫወት አቅም አላቸው። የእውነቴን ነው የምልህ ክህሎታቸው ሁሉ ነገራቸው ፕሪሚየር ሊግ ካሉት የተሻለ ብዬ ነው ማምኑላ። ስለዚህ በ2017 የሚካሄደው የከፍተኛ ዲቪዚዮን ለገንዳ አብዲ ቦሩ ከፍተኛ ሮል ይጫወታሉ ማለት ነው። በጣም ከፍተኛ ሚና ከሚጫወቱት ናቸው። አንድ የረሳሁት አብዲ ኢድሪስ የሚባል ልጅ አለ። ግራስቶፐር ድሬዳዋ ፖሊስ የነበረ ያለፈው አመት ለብዙ አመታት ፖሊስን ብሔራዊ ሊግ ላይ አገልግሏል። ዘንድሮ እኛ ጋር ነው ያለው። በጣም ጥሩ ተከላካይ ከቁመና በጣም ደግሞ ለየት የሚያደርገው ከሁሉም ታታሪ ሰራተኛ መሆኑ ነው። እኔ ከምሰጠው ኮቺንግ ስራዎች ውጪ ከማሰለጥነው ውጪ ለብቻው ይሰራል። በጣም ይሰራል። እና እነዚህ አምስት ልጆች ኢንሻአላህ አላህ ካለ በገንዳ አብዲ ቦሩ እግር ኳስ ቡድን ውስጥ ከባድ ግጭት አጋጥሞ ያውቃል ከተጫዋቾች ጋር? ተጫዋቾች ጋር ብዙ ጊዜ እኔ ስመርጥም አንድ ዲሲፕሊንን እጠቀማለሁ። ምን አይነት ባህሪ እንዳላቸው ሳላጠና ተጫዋቾችን አላስፈርም ወይ ወደ ራሴ አላመጣም። ባህሪ ከሌለ ሲጀምር ነው ያመጣ። ግን በቅርብ የገጠመኝ ሁለቱ በረኞች ትንሽ ሲነታረኩ ምናምን አይቼ መሀላቸው ገብቼ አስታርቄያለሁ። ከዛ በኋላ ምንም የገጠመኝ ነገር የለም በታሪክ የለም። እና ኑን ስፖርትስ ያው እንደሚታወቀው ኑን ስፖርት በድሬዳዋ እግር ኳስ ላይ እየሰራ ይገኛል። ምን ይቀረዋል ብለህ ታስባለህ የድሬዳዋ እግር ኳስን እንደማነቃቃት? አዎ ኑን ስቱዲዮ በጣም ትልቅ ስራ እየሰራ ነው። በየጌሙ ፎቶዎች ያነሳል ቪዲዮ ይቀርጻል። ቆንጆ ቆንጆ ፎቶዎችን በማንሳት በተለይ ተጫዋቾች ለፌዴሬሽን ያቀርባል። ይሄ ደግሞ አንድ ድሬዳዋን ሊግ ፕሮሞት እያደረገ ነው፣ ሁለተኛ ተጫዋቾችንም እያሳወቀ ነው። እና አሁን ደግሞ በስፖርት መልክ መጥቶ እንደዚህ ኢንተርቪው እያደረገ መስራታችሁ ደግሞ በጣም ትልቅ ነገር ነው እና የሚደገፍ ነገር ነው እና ከዚህ የተሻለ ትሰራላችሁ አቅሙ አላችሁ እና በርቱ ነው። በዚህም ማመስገን የምትፈልገው ሰው ካለ ዌልካም። መጀመሪያ ጊዜ ላይሰንስ እንዲወስድ ያደረገኝ ሰው አና ኡመር ይባላል። የካፊራ ልጅ ነው። ስፖርት ኮሚሽን እሱ በነበረበት ሰዓት ነው ላይሰንስ የወሰድኩት። ለምን ከኔ ጋር የነበሩ ሰዎች ምንም ሳይነግሩኝ አዳማ ሄዶ ሊወስዱ ሲል እኔ እዛ ሂጅ እንድወስድ ምሽት ተጉዤ እዛ ጠዋት እንድደርስ ነግሮኝ አበል እንኳን ለሁሉም እንዲሰጥ ሲሰጥ ለእኔ ሳልተሰጠኝ በራሱ አግባብ አግዞኝ እዛ ሂጅ እንድወስድ ያደረገኝ እሱ ነው እና ለዛሬ አሰልጣኝነቴ ትልቅ ሚና ያለው አና ኡመር ነው እና በጣም ላመሰግነው ፈልጋለሁ። ከዛ ውጪ ደግሞ አላህን አንድ ፈጣሪ ማመስገን ፈልጋለሁ ለዚህ አበቃኝ አንድ ፈጣሪ ማለት ነው።
እንግዲህ ተመልካቾቻችን ቆይታችን ባጭሩ ይሄን ይመስል ነበር ኮች ባሬ ባሩዲ አለዛ ለጥሬና ክብለ ስለመጣ በጣም አመሰግናለሁ እኔም በጣም አክብራችሁ ስለጠራችሁ በጣም ነው ማመሰግነው በርቱ ታክሙልኝ ተመልካቾቻችን እንደተለመደው ፎሎው ላይክ ሼር ማድረግ እንዳዘነጉላችኋለሁ